ጤናና ሰላማችሁን ፈጣሪ አብዝቶ እንዲሰጣችሁ ለም የሚመኘው አወል ስሪንቃ ዩቲዩብ ቻናል ነው። አወል ስሪንቃ ዩቲዩብ ቻናል እንደተለመደው ስለ ግብርና የሚያወራ ነው። አወል ስሪንቃ ዩቲዩብ ቻናል ስለሆነም በግብርና ላይ ትኩረት መታደርጉ እናንተ ብቻ ሰብስክራይብ አድርጉ። ምክንያቱም የሚነገረው ስለ ግብርና ብቻ ስለሆነ ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናልን ሰብስክራይብ በማድረግ ግብርናው ሚዲያው እንዲጠቀም የሚደረገውን ጥረት ያግዙ ይላል አወል ስሪንቃ ዩቲዩብ ቻናል። ዛሬ ለየት ያለ ነገር ነው ጀምላችሁ የመጣሁት። ካሉኝ 5000 የፌስቡክ ጓደኞቼ ውስጥ አንዱ የሆነውን የካሳውን መላኩን ግጥም ነው ዛሬ ጀላችሁ የመጣሁት። ግጥሙን ሳነበው በጣም እኔም ጥሩ ስሜት ስለተሰማኝ እንደዚሁም ደግሞ የአርሶ አደሩንም ህይወት ለመቀየር የሚደረገው ጥረት እንደዚሁ ደግሞ በአገራችን ያሉ የተለያዩ ከእንስሳት ጋር ተያይዞ እነዛ መሰረት ያደረገ ነው ግጥሙና እንደው ብቻ ሲሰማ ጥሩ ነገር ይፈጥራል በሚል ሳቤ ነው በዚህ መልክ ለማምጣት የፈለኩት። ስለሆነም የካሳውን መላኩን ግጥም እንደወረደ አነብላችኋለሁ። የደሃ ገበሬን ህይወት ለመቀየር ይለፋል ይደክማል ይታገላል ምሁር። አይኔ ዓለምን አየ ከቆላ እስከ ደጋ፣ መስራት አይታክተው ቀን መሽቶ እስኪነጋ። እግዚአብሔር ሲለግሰኝ ዘሩ አልጠወለገ፣ ሰጥቶኛል ሳይሳሳ ተስፋዬን ለነገ። እድሜ ለመቀጠል እንደ ማቱሳላ፣ በሬን ለምኔ እንበል በግና ፍየልን አጣፍጠን እንብላ። ሆሳና እንውረድ ባሪያም መንደር፣ ቢሻን ዶዮ ገና ከበጎቹ ሰፈር። አሊያም አሻቅበን እንውጣ ሞላሌ፣ የመንዞችን በጎች አደነኩ በግሌ። የጋራውን ጦስኝ እየቀረጠፈ፣ የስጋው ጥፍጥና ባይኔ ላይ አለፈ። ሽንጠ ተወርዋሪ ቀለመ ደማቅ፣ ያሩሲ የባሌ በጎችን ለሚያውቅ፣ የጠሩትን ስንከፍል ላፍታ እንሳቀቅ። በአርባ ምንጭ ተሻግረን አይተናል ደጋጎች፣ ቀልብ ይሰውራሉ የኮንሶ ፍየሎች። የአባ ጅፋር ግዛት አለፍን በጅማ፣ ቦንጋ ለምለም ምድር ላላየ ላልሰማ። የበጎቹ ስጋ ለጤና የሚስማማ፣ ከፍ ሲሉ አዲዮ ዝቅ ሲሉ ቦቃ፣ የተፈጥሮ ውበት ተነግሮ አያበቃ ይላል ካሳውን። እንግዲህ ስለ እንደዚህ አንዳንዴ የግብርና እንቅስቃሴዎች የግብርና ውጤቶች በእንደዚህ አይነት መልክ በግጥም መልክ ይገለጻሉ እና እንደውም ከዚህ ቀደም በነበሩ የግብርና በሬዲዮ የሚተላለፉ የግብርና ፕሮግራሞች በአብዛኛው የአርሶ አደሩን በሚያርስበት ወቅት በሚወቃበት ወቅት እንደዚሁም ደግሞ ከብቶቹን ወይ በጎቹን በሚጠብቅበት ሰዓት የሚናገራቸው የተለያዩ ቅኔዎችን የተለያዩ መልእክቶች ያዘሉ እና በጣም የሚስቡ ባህሉን የሚገልጹ የተለያዩ መልእክቶች ይተላለፉ ነበር ቀደም ብለው እና እነዚያ የሚተላለፉት ስንትሮች በሬዲዮ በመምጣት አሁን ላለው ትውልድ በተለይ ከተሜ ቀመስ ለሆነው እና ገጠሩን ለማያውቀው እዛ የሚነገሩትን የሚተላለፉትን እና ባህሉንም ከማወቅ አኳያ ጥሩ እገዛ ያደርጉ ነበረ ቀደም ብለው የሚቀርቡ የግብርና ፕሮግራሞች በሬዲዮ ማለት ነው። እና እኛም ልጆች ሆነን እንከታተል ነበር እና በጣም አትራክቲቭ በጣም የሚስብ ነገር ነበር እና ይህንን ከማለት አኳያ ይህንንም ከማስታወስ አኳያ ነው በተለይ በዛን ወቅት እንደዚህ አይነት ፕሮግራሞችን ይከታተሉ ለነበሩ የጥሩ ትውስታ ይፈጥራል ብዬ አስባለሁ። እና ካሳውን መላኩ በጣም እናመሰግናለን። ይልመድብህ እንደዚህ አይነት ነገሮችን በተለያዩ በሌሎችም በተለያዩ ግብርና ነክ በሆኑ እንትኖች ላይ እንደነዚህ አይነት መጣጥፎችን እንትን ካልክ አወል ስሪንቃ ደግሞ ወደ ሚዲያው ላይ ያመጣል። ምክንያቱም እንደነዚህ አይነት ነገሮች
በአብዛኛው አይነገርላቸውም ዋና ዋና ሚዲያዎች ብዙም አያቋቸውምና እንደዚህ አይነት መልኩ ነገሮች ሲገለጹ በተለይ የግብርና አንቀሳቃሶች በዚህ መልኩ ሲገለጹ ለአድማጩ ለተመልካቹ ጥሩ ነገር አትራክት በማድረግ ወይም በሚስም መልኩ መልእክቱን ማስተላለፍ ይቻላል። መልእክቱንም እንደዚሁ የሚሰማው አካል ለሚከታተለው አካል በቀላሉ መልእክቱን የመቀበል እንትኑም ከፍ ይላል ማለት ነው። ስለሆነም አወል ስሪንቃ ዩቲዩብ ቻናል እንደነዚህ አይነት ነገሮች ላይም ያው ይተጋል። ዞሮ ዞሮ ስለ ግብርና የሚወሩ ማናቸውም ነገሮችን ወደ ዩቲዩብ ያመጣል ያስተዋውቃል እና በዚህ መልኩም ይቀጥላል ለማለት ያህል ነው። አወል ስሪንቃ ዩቲዩብ ቻናል ዛሬ በዚህ መልኩ ነው የመጣሁት። እንደተለመደው አወል ስሪንቃ ዩቲዩብ ቻናል ለሀገራችን ሰላም ይመኛል። ሁሉም ዜጋ በሰላም ወጥቶ እንዲገባ ፈጣሪ ይርዳን። አሜን። ቻው።